ሰላም ጤና ስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ጥብስ ተደርጎ የተሰራ ተበልቶ የማይጠገብ የምስር ክክ ወጥ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለወጡ 3 ሽንኩርት አዘጋጅቻለሁ። ልጬና ከትፌ አዘጋጀዋለሁ። ከትፍ ያዘጋጀውትን ሽንኩርት በድስት ውስጥ አስገባና እሳቱን ከፍ አድርጌ በራሱ ሀብስ ይመለሳለሁ። ሽንኩርቱ በራሱ ሀብስ ልብሎልኛል። ዘይት አደርግና ከዘይቱ ጋር ጥብስ አድርጌ አቁላልቼው መለሳለሁ። የምስር ወጡን ጥብስ አድርጌ ስለምሰራው ዘይቱን በዛ አድርጌ ነው ማደርገው። እናንተ የሽንኩርቱንም የዘይቱንም መጠን እንደየፍላጎታችሁ ከፍም ዝቅም አድርጋችሁ መስራት ትችላላችሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቼዋለሁ። በርበሬ አስገባና ከበርበሬው ጋር ደግሞ አብሬ አቁላላቸዋለሁ። የበርበሬውን መጠን እንደምንሰራው የወጥ ብዛት ወይም እንደየምርጫችን ከፍ ወይም ዝቅ አድርገን እናስገባለን። በርበሬውን ከሽንኩርትና ዘይቱ ጋር በደንብ አቁላልቼዋለሁ። 2 የሻይ ማንኪያ አብሮ የተፈጨ እነጭ ሽንኩርትና ዝንጅብል አስገባና አብሬ አቁላላቸዋለሁ። እስካሁን ምንም ውሃ ሳላስገባና አቁላላሁት። አሁን ደግሞ ውሃ ጥብ ያደረኩ አቁላላዋለሁ። ቁሌቱን 3 ጊዜ ትንሽ ውሃ ጥብ ያደረኩ በደንብ አቁላልቻለሁ። አንድ ከግማሽ ኩባያ ምስር ክክ አጥብ ያዘጋጅቻለሁ። ምስሩን አስገባና ጥብስ አድርጌ ከቁሌቱ ጋር ያቁላላው አበስለዋለሁ። ምስሩን ካስገባን በኋላ ምንም ውሃ ሳናደርግ እሳቱን ቀነስ አድርገን በቁሌቱ ጥብስ አድርገን እናበስለዋለን። የምስሩን ከቁሌቱ ጋር ጥብስ አድርጌዋለሁ። እየበሰለ ነው። ጨውና መከለሻ አስገባና ትንሽ ውሃ አስገባና እሳቱን ቀነስ አድርጌ ለ5 ደቂቃ አብስዬው መለሳለሁ። ምስሩ እየበሰለ ነው። ትንሽ ይቀረዋል ግን እሳቱን በጣም ዝቅ አድርጌ አሁንም ለ5 ደቂቃ በሙቀቱ ስቲም ሆኖ እንዲበስል አድርጓለሁ።
የምስር ጥብስ ወጡ በጣም ቆንጆ ሆኖ በስሏል። በዚህ መልኩ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።